ኢየሱስ ጌታ ነው ጌታ ኢየሱስ ጌታ ነው እግዚአብሔር አምላካችን የተመሰገነ ይሁን በእግዚአብሔር ቤት እንደመሆን ደስ የሚያሰኝ ነገር የለም ሁሉ ጊዜ ምክንያቱም ከሰለሞን የሚበልጥ በዚህ አለ አሜን የስርዓት አምላክ የሆነ ንግስት ሰባ ስትሄድ ስርዓቱን አደራረጉን አይታ የሰለሞንን ምን አልቀረላትም ይላል ነብስም አልቀረላትም ይላል እግዚአብሔር ደግሞ ምናለ በቃሉ ላይ ኢየሱስ ሲናገር ከሰለሞን የሚበልጥ በዚህ አለ አለ የስርዓት ያለ ነብሳችሁን የሚያረካ ኢየሱስ ጌታ ነው እሱ ባለበት መገኘትን የሚመስል ነገር ምንም የለም አሜን እስቲ እንነሳና እንጸልያለን አንድ ጊዜ አዲስም እየገቡ ያሉ ስላሉ በጸሎት ጊዜም ያልነበሩ ስላሉ አንድ ጊዜ በእግዚአብሔር ፊት አንገቶቻችንን ዝቅ አርገን እንጸልያለን አባቶ እጅግ አድርገን እናመሰግናሃለን ክብር ምስጋና ሁሉ ለአንተ እውነት ነው አንተ ባለህበት መገኘት ብቻ በቂ ነው አንተ ካለ ሁሉ ይበቃናል እግዚአብሔር ሆይ እናመሰግናለን አሁን ደግሞ በፊትህ ቀርበናል አባቶይ ቃልህን እንዳንሰማ የሚይዘን ማንም ነገር እንዳይኖር እያወቅን በድፍረት ሳናውቅ በስተት የሰራ ነው መተላለፍ በደል ኃጢአት ቢኖር በልጅ በኢየሱስ ክርስቶስ ደም የታጠበ የሆነ መንፈስ ቅዱስ ለእያንዳንዳችን በምንረዳበት መጠን ቃልህን እንድታስተምረን ሁለንተናችንን እንድትቆጣጠር ይህንን ስፍራም እንድትቆጣጠር ለአንተ ለታመኑ እጆች አሳልፈን እንሰጣለን ጸጋ ያስተምረን ያግዘን ኢየሱስ ጌታ ነው በኢየሱስ ክርስቶስ ስም አሜን ጌታ አምላካችን የተመሰገነ ይሁን ሰው በእግዚአብሔር ቃል ብቻ አይኖርም ስለዚህ ሁል ጊዜ ልናስተውሎ የሚገባው እየኖርን ያለ ነው እንዴት ነው ብለን ሁልጊዜ ራሳችንን መጠየቅ አለብን ሰው በእግዚአብሔር በእንጀራ ብቻ አይኖርም ካልን ሁልጊዜ ጊዜ ተነስተን እንጀራ በልተን ቀኑን ሁሉ ውለን በቃ ቀናችን ያለፈው ምግብ በልተን ጠጥተን ስራ ገብተን ወጥተን ከሆነ ያ ቀናችን የኖርንበት ቀን አይደለም አብሰንት የሆንበት ቀን ነው ምክንያቱም ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ይላል ስለዚህ የእግዚአብሔር ቃል ሁሉ ጊዜም ያስፈልገናል አሜን ስለዚህ ሁሉ ጊዜ የእግዚአብሔርን ቃል በተቻላችሁ መጠን እንድታነቡ ሁሉ ጊዜ ሪኮማንድ አደረጋለሁ ከዚህ በፊት ባገለገልኩባቸው ሁለት አገልግሎቶች እዚህ ቦታ ላይ በመጀመሪያው ከእምነት ጋር አያይዘን የክርስትና ንድገት ሶስቶችን አየን ከአንደኛ ሁለተኛ ሶስተኛ ደረጃ ያሉትን እድገቶች ወደ እሱ አልመለስም በሁለተኛው ጊዜያችን ከሦስቱ እድገቶች መካከል አንደኛው ላይ ምን ላይ አተኩረን እምነት ላይ አተኩረን በደንብ ተመልክተን አይተናል አሁን ደግሞ ባለፈው ስትማሩት በነበረው በዮሐንስ ወንጌል ስለ ወይንግንድ የወይን ግንዱ እኔ ነኝ እናንተም ቅርንጫፎች ናችሁ ያለ ፓስተር እያስተማራችሁ ነበር በሱ ላይ ቢውልድ ያደርግላችኋል እንደገናም ልቤ ላይም እግዚአብሔር ስለሞላው በሱ ላይ ደግሞ ይጨምርላችኋል ብዬ የምለውን ከዛ መካከል ፓስተር አጽንቶ ሲናገርበት የነበረው ባለፈው ሳምንትም የነበረው መለኮታዊ ዲሲፕሊን ወይም ዲቫይን ዲሲፕሊን ወይም መለኮታዊ ቅጣት እንለዋለን እሱ ላይ አንዳንድ ነገር ካልኳችሁ በኋላ ጠቅለል አርገን ለእሱ የሚሆን ምሳሌ ኢየሱስ ያስተማሪው ምሳሌ አንድ ላይ አይተን ህይወታችንን በዛ እንመረምራለን መለኮታዊ ቅጣት መለኮታዊ ቅጣትን ከማወቃችን በፊት በመጀመሪያ ኃጢያት ምንድን ነው ኃጢያት ምንድን ነው ብዙዎቻችን የኃጢያት ዴፊኔሽን ሰዎች በነገሩን ወይም ደግሞ ብዙዎች ባሉን ነው ኃጢአትን ዴፊኒሽን የምንሰጠው ብዙ ነገር እናደረጓለ መጽሐፍ ቅዱስ ግን ለኃጢአት ዴፊኒሽን እንዳንቸገር ዴፊኒሽኑን አስቀምጦልናል ከእግዚአብሔር ቃል ውጭ ሌላ ምንም አይነት መልስ አንፈልግም ስለዚህ የእግዚአብሔር ቃል ሲናገር ኃጢአት አመፃ ነው ይለናል ኃጢአት አመፃ ነው አንደኛው ዮሐንስ ምራፍ ምራፍ አምስት ቁጥር 17 ላይ ኃጢአት አመፃ ነው ይለናል እዛ ላይ ትመለከቱታላቸው ኃጢአት አመፃ ነው እንግሊዘኛው በጣም ደስ ይለኛል አመፃ ነው የሚለውን ትራንስሽን transgression of ይላል ወይም ህግን መተላለፍ ነው ስለዚህ ኃጢአት ኤኒ የእግዚአብሔርን ህግ የእግዚአብሔርን መርህ የእግዚአብሔርን ቃል መተላለፍ ኃጢአት ነው ተገባባን ኃጢአት የእግዚአብሔርን ማንኛውንም ትእዛዙ የእግዚአብሔርን ማንኛውንም ቃል መተላለፍ ኃጢአት ነው እሺ እንደዛ ከሆነ ኃጢአት ይህንን ካወቅን ኃጢአት መተላለፍ መሆኑን ካወቅን ኃጢአት ታድጋለች ወይስ አታድግም ኃጢአት ታድጋለች ወይስ ምን አትልም አታድግም እስቲ ታድጋለች አታድግም ታድጋለች አሁን እዚህ ላይ መሰረት እየጣል ነው ወደ ትምህርታችን አልገባንም የትምህርታችን ርዕስ አግኝታችሁታል ዋናው ግን እንፈልገው አብራችሁኙ ነው ይችን ትንሿ እንዳይቃም ኃጢአት ታድጋለች አታድግም ኦኬ መጽሐፍ ቅዱስ ምን ይላል ያዕቆብ መልእክት ምዕራፍ አንድ ከ13 እስከ 15 ያለውን እናንተ መከተል ትችላላችሁ ባይብላችሁ ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል በደንብ እየሰማችሁኝ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል እግዚአብሔር በክፉ አይፈተንምና እስቲ ድገሙት አማረኛችሁ በደንብ አንብቡት ው መጽሐፍ ቅዱሱ የሚለው ምንድን ነው እግዚአብሔር በክፉ ምን አይልም እርሱ ራሱስ እርሱ ራሱስ ማ እግዚአብሔር ማንንም ምን አይልም እርሱ ራሱስ ማንንም ምን አይልም እግዚአብሔር እየፈተነኝ ነው ምናምን ላለ ወደዛ አልሄድም ግን ይህንን ብዙ ጊዜ ቃሉን ሳነብ በዚሁ አላልፍም ብዬ ነው ብዙ ጊዜ ተለምዶ እግዚአብሔር በማንም አይፈተንም አትፈታተኑት እግዚአብሔርን ይባል አይደለም እግዚአብሔር በማንም አይፈተንም እሱ እንደገናም ደግሞ እርሱ ራሱ ማንንም አይፈትንም ምክንያቱም ፈታኝ ስላለው ነው ስለ እሱ እግዚአብሔር ከረዳ ወደፊት እናያለን ፈታኝ አለው ስለዚህ እሱ ራሱ ማንንም አይፈትንም ነገን ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ከዚህ በኋላ ምኞት ፀንሳ ኃጢአትን ትወልዳለች ኃጢአትን ካደገች በኋላ ሞትን ትወልዳለች ስለዚህ ኃጢአት ምን ትላለች ኃጢአት የእድገት ደረጃ አላት ለዚህ ነው በመጽሐፍ ቅዱስ ውስጥ አብርሃምን ተስፋ ከገባለት በኋላ ባለፈው አይተናል አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት የሌለውን እንዳለ አድርጎ በሚቆጠር በአምላኩ ባመነ ጊዜ እምነቱ ጽድቅ ሆኖ ሲቆጠረለት እግዚአብሔር ምን ብሎታል የአሞናውያን ኃጢአት ገና አልተፈጸመችምና ወይም ጽዋቸው ገና አልሞላችምና የኃጢአቻቸው እድገት ሞት የሚገባው ኃጢአት ላይ ገና አልደረሰችምና እስከዛ ድረስ 430 ዓመት ህዝብ በባርነት ይገዛሉ ብሎ የጠበቀበትን ምክንያት አስረዳው መጠበቅ ያለበትን ተስፋው ምድር ለመግባት ህዝቡ በብዙ በግብፅ ምድር ያን ጊዜ ሁሉ ቁጭ ብለው እግዚአብሔር በጊዜውና በሰዓቱ መድረስ ያለበት ምክንያት አሞና እነሱ ሊሄዱበት ያለው ከተማ ሊገቡበት ያለው ከተማ ያሉ ሰዎች ሞት የሚገባው አጢአት ላይ ገና አልደረሱም ጽዋቸው ማደግ አለባት አጢአታቸው ማደግ አለባት የሞት ፍርድ እንዲሰጥ ዛሬ ብዙ ጊዜ የእግዚአብሔርን እግጋት ስናቅ የምናውቀው አስርቱን ትእዛዛት ብቻ ነው ብዙዎቻችን አስርቱንም በስነ ስርዓት የምንጠራ ስንቶቻችን እንደሆነን አላቅም ግን አስርቱ ትእዛዛት የመጽሐፉ ምንድናቸው መግቢያ ናቸው መግቢያ ናቸው ዝርዝሩን የምታገኙት በውስጥ ነው ጠቅላላ 613 ግጋት ነው እግዚአብሔር የሰጠ ለሰው ልጆች እነዚህ 613ቹ የሚብራሩ ናቸው እግዚአብሔር አትግደል ያለ እግዚአብሔር ሂድና ግደል ሲል ታገኙታላችሁ ይሄ የሚጋጭ ነገር ነው አይደለ ማብራሪያውን ካላጠናችሁት አትግደል ያለ እግዚአብሔር ግደል ሲል እንደነ አብርሃም እምነታቸው ሲፈተን የነበረውን ታስታውሱታላችሁ ልጅን ሰዋልኝ ሲባል እንዴት ነው ልትቀበሉት የምችሉት በአስሩ ህግጋት ብቻ አብርሃም ቢኖር ኖሮ እንዴት ብሎ ያንን ሊፈጽም ወደ ተራራ ይወጣል ልጅን ሊገድ ስለዚህ የእግዚአብሔርን ስርዓት ማወቅ አለብን ምክንያቱም ኃጢአት ምንድን ህግን መተላለፍ ነውና ህግን ካላወቅን ኃጢአት መስራታችንን አናቅም በህግ ባልሆነ ኃጢአት ምን እንደሆነ ምናልበላል አልኩ ባላወኩም ነበር ህግ ባይኖር ኃጢአት አይቆጠርም ነበር ህግ በሌለበት ዘመን ይላል አትስረቅ ባላለ እግዚአብሔርን መስረቅን ባላወቅ ይሏል ሮሜ ሰባት ላይ ሄዳችሁ ሙሉን አንብቡት እናንተ ስለዚህ ኃጢአት ታድጋለች ምኞት ነች ምኞትም ጸንሳ ኃጢአትን ትወልዳለች ምኞት ራሷ ኮንሲቭ ታደረጋለች ይላል ወይም በፆታዊ አገላለጽ ከሰጣችሁት ምኞት ፌምነን ነች ምክንያቱም የሆነ የሚያጸንሳት ከውጭ የሚመጣ ሌላ አለ ማለት ነው ምኞት ዝም ብሎ አይመጣም። ሰው በምኞቱ ሲታለል ግን ምን ይላል ይፈተናል እባብም በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተባላሽቶ ለእግዚአብሔር ያላችሁ ቅንአትና ንጽህና እንዳይጎድል ይህን እንፈራለው ይላል ጳውሎስ እንዳታለላት ስለዚህ ምኞት ጸንሳ ኃጢአትን ቶለ ካደገች በኋላ ሞትን ትወልዳለች ሞት በአንድ ጊዜ አይመጣም ለዚህ ነው አዳምና ዮሐንም ፍሬውን በልተው ኃጢአት ከተላለፉ የእግዚአብሔርን ትእዛዝ ከተላለፉ በኋላ ዛፍ ውስጥ ወድቀው ተገኙ አልተገኙም 930 ዓመት ኖሮ ነው የሞተው ስለዚህ በአንድ ጊዜ ያጠድሞዝ ሞት ነው ቢልም በሂደት ነው የስጋ ሞቱን የተቀበለው ስለዚህ እዚህ ጋር ስናወራ ሀጢአት ካደገች በኋላ ሞትን ትወልዳለች ሲል ይሄ እዚህ ጋር እየተናገረ ያለው ሞት ፊዚካል ዴዝን ነው ኖት ስፒሪል ዴዝ ወይም መንፈሳዊ ሞት የምንለው አይደለም መንፈሳዊ ሞት ከእግዚአብሔር መለየት ነው ስጋዊ ሞት ግን ከዚህ ከአካላዊ ስጋ መለየት ነው ስለዚህ እዚህ ጋር እየተናገረ ያለው ሀጢአት ካደገች በኋላ ሞትን ትወልዳለች ሲል የሚናገረው ሞት ስለምንድን ነው ስለ ስጋዊ ሞት ነው ስለዚህ ኃጢአት አድጋ አድጋ በሕይወታችሁ ላይ የምትወልደው ስጋዊ ሞትን ነው መንፈሳዊ ሞት ከእግዚአብሔር ስትለዩ ወረዲ በመንፈስ ሞቷቸዋል ከእግዚአብሔር የተለየ እግዚአብሔር የሌለበት ኑሮ የሚኖር ሰው በመንፈሳዊ ሞቷል ክርስቲያን ከሆነ ግን እሱ ስጋዊ ክርስቲያን ይባላል አንዴ ስጋዊ አንዴ መንፈሳዊ መሆን አይችልም አንድ ሰው በአንድ ጊዜ ወይ ስጋዊ ነ ወይ መንፈሳዊ ለይተ ነው እግዚአብሔር አይደንቲፋይ ሲያደረግ ወይ መንፈሳዊ ነ ወይ ስጋዊ ነ በአንዴ ሁለቱን ወይም ግማሽ ግማሽ ልትሆን አትችልም ስለዚህ በህይወትህ በኃጢአት የምትኖር ከሆነ በመተላለፍ በበደል የምትኖር ከሆነ አንተ ስጋዊ ክርስቲያን ነ የእግዚአብሔርን ቃል መስማት አትችልም እንደሚለው የእግዚአብሔር ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ ላይ እናንተ ገና ስጋዊ ናቸው እና በክርስቶስ ያለውን የጠለቀውን ነገር ላስተምራችሁ አልችልም ምክንያቱም የምትይዙበት አይበት የምትይዙበት አቅም የላችሁም በምትችሉ በሚችሉት ያህል አይበታቸው ሙላላቸው እንዳለው ዮሴፍ አቁማዳቸው ከሚችለው ያህል መሙላት አይችልም የምትችሉበትን ነገር ያላችሁን የእግዚአብሔርን ቃል አፕታይታችሁን አንቆ የሚይዛችሁ ስጋዊነት ነው ስጋዊ ከሆናችሁ ስጋዊ ናችሁ ወደ መንፈሳዊ የምትመጡበትን መንገድ ማስተካከል አለባችሁ ስናያለን ስለዚህ መጽሐፍ ቅዱስ ሲናገር ህግን የሚተላለፍ ኃጢአትን ያደርጋል ኃጢአት ደግሞ ታድጋለች ኃጢአት ካደገች በኋላ ደግሞ በሕይወታችሁ ሞት ትኖራለች እነሆ ጻድቅ ይሞታል ነገሩን ግን የሚያስተውለው የለም ይላል የእግዚአብሔር ቃል ሲናገር ለምንድ ነው በጌታ እንዴ በቤቱ ይተጋ ነበር እንደሱ እንዴት ነው የሞተው ምን ነካው ይላሉ አልጋ ላይ ሲወድቅ አንድ ክርስቲያን ሄዶ ሲሞት ወይም ሲታመም መጀመሪያ እኔ ከመጸለየ በፊት መጀመሪያ እንዴት እንደታመመ ጌታን ለጠይቅ ይገባኛል ለዚህ ነው ክርስቶስ ኢየሱስ ብዙ ጊዜ ጥያቄ የሚፈጥርባቸው ነገር ነው አይቶት በመንገድ ላይ ሲሄድ በቃርዛ ተሸክመውት የሚሆን በጣራም ውስጥ አውጥተው ይስጡት የታመመ ሰው ወደሱ ሲያመጡ ያይና ኃጢአት ይቅርተብላላለች ደግመ ግን ይህነ አአት ምናትበል ውላችሁ ጸጋ መማሩ ነው ደግመ አትስራ ህጉ ነው ጸጋ ይቀድማል ከጸጋ ቀጥሎ የሚሰጥ ህግ ነው እንግዲህ እምነትና ጸጋ መጣ እንግዲህ ህግን እንሽላለንን በፍጹም አይደለም እንደውም እናጸናለን ዊ ስታብሊሽ ት ይላል እናጸነዋለን ግን መጀመሪያ ጸጋ ይቀድማል ባለፈው በእድገታችን ላይ ስናይ እግዚአብሔር ጸጋውን የሰጣቸው በግብፅ ነው ከግብፅ ለወጣ ነው ህግ የሚሰጠው ለመዳን ህግ አይሰጥም ለመዳን ህግ ለመዳን አይሆንም ብሏል ጳውሎስ ያ ማለት ግን ህግ ጥለነዋል ማለት አይደለም አስራትን ብቻ ወስደን ሌላውን እንጥላለን እንዴ አስራትን አስራትንም ጣሉት ምክንያቱም አስራትም የብሉ ከህጎቹ መካከል አንዱ ነው ከያዘን ሁሉንም ነይዘን መምጣት ያለብን እግዚአብሔርም የሚለን ከህጌ ከምታልፍ ሰማይና ምድር ቢያልፍ ይቀለኛል ዛሬ ግን እየተማረን ያለ ነው በቤቱ ቁጭ ብሎ ይሄ ክፉ መንፈስ እየሰራ ያለው የእግዚአብሔርን ህግ እስከሚሽር በመቅለሱ ቆሞ እንደተባለ አሁን ቆሞ ነው ያለው ይቆማል አደለም ቆሟል ስለዚህ ዛሬ የእግዚአብሔርን ህግ ልናነሳ ይገባል ህግ ለመንገዴ ብርሃን ናቸው ህግ ነፍሴን መለሳት ይላል እኮ ነፍሳችሁ መዳን የምትፈጽሙት ያለ ህግ አትችሉም ኢቭን ጽድቃችሁን ሩጫችንን መጨረሳችንን የምናረጋግጠው ራሱ በህግ ነው እንዴት አድርገን ታዲያ ጻድቅ እኔ ያረጋግጣለሁ ኃጢአት እንደሌለኝ እኔ እንዴት ራሴን አይደንቲፋይ ማድረግ ይችላለሁ በንጹ እንደምመላለስ በጽድቅ እንደምመላለስ እንዴት ማወቅ እችላለሁ እናንተ አሁን እዚህ ስትመጡ ህግ ጠብቃችሁ ነው የመጣችሁት አሁን እዚህ ጋር አንድ ነገር አረጋግጥላችኋለሁ ሁላችሁም ትኬት ስላልያዛችሁ የካንሳስ ሲቲን የትራፊክ ህግ ጠብቃችኋል በትራፊክ ህግ መሰረት እናንተ የትራፊክ ህግ ጻድቃኖች ናችሁ ምክንያቱም ምንም ቅጣት የለባችሁም ቅጣት ካለባችሁ ግን ትኬታችሁን ከፍላችሁ ነገ ደግሞ ኮሬክት ትደረጋላችሁ ዲቫይን ዲሲፕሊን የሚለው እሱ ነው ቅጣት ሪስቶር ትደረጋላችሁ እየደጋገማችሁ ብትቀጡ ምን አለው ፓኒሽመንቱ እያደገ ይሄዳል አይደል ይሄ ነው የመጨረሻው ኃጢአት መለቆታዊ ቅጣት ደረጃዎች አላቸው ይሄ ነው አሁን የምናየው ቅጣቱ እያደገ ይሄዳል አንድ ጊዜ ከተቀጣችሁ ይሆናል ሁለት ጊዜ ከተቀጣችሁ ከተቀጣችሁ ትደረጋላችሁ ለአንድ ዓመት በአመት ውስጥ ሶስት ቅጣት ያለው ሰው ደብዳቤ ላክለታል ምናልባት ደብዳቤ ሚስ ካረጋችሁ ሶስት የተቀጣችሁ ቼክ በኋላ ችግር ነው የምትበጥሉት ስለዚህ እድገቱ እየጨመረ ነው የሚሄደው ስለዚህ እዚህ ቦታ ላይ ኃጢአት መለቄታዊ ቅጣት የኃጢአት መለቆታዊ ቅጣት ደረጃ አለው የመጀመሪያ ደረጃ ላይ አንድ ሰው ጌታን ካወቀ በኋላ ወዲያው ጌታን ዛሬ ቢቀበል ይሄ ሰውዬ ምንም አይነት ህይወት ሳይደርግ ሳይጸልይ በመንፈስ ሳይሞላ ምን ሳይል በዳንበት ሰዓት እሱ መንፈሳዊ ነው መንፈሳዊነት በዳን ደቂቃ የምንቀበለው ነው ያ ሰው በደቂቃ ያ መንፈሳዊ ነው መንፈሳዊ ለመሆን መንቀጥቀጥ የለበትም መንፈሳዊ ለመሆን ሰባት ቀን ጾም መጾም የለበትም በጌታን ባመነ ሰዓት ያ ሰው መንፈሳዊ ነው አውቶማቲካሊ ከዛ በኋላ ግን ያ ሰው ሄዶ ተመልሶ ወደ ነበረው ውሻ ወደ ትፋቱ እንደሚመለስ ወደ ቀድሞ ኑሮ ሲሞላ ያ ሰው ተተላለፈ ይባላል ይተላለፋል ኃጢአት ራሷ ራሷን ስትገልጥ እድገቷ ላይ የመጀመሪያ ደረጃ ላይ መተላለፍ ነው የሚለው መጽሐፍ ቅዱሳችን ተተላለፈ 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 ይለዋል ይለዋል ከዛ በኋላ ሁለተኛው ደረጃ ላይ ደግሞ ምን ይለዋል በደለ ይለዋል በደለ ይሄ ነገር ከመተላለፍ አልፎ የመተላለፍ ሳያውቅ የሚሰራንም ይጨምራል ድንገት ሳያውቀው በቃ ተናዶ ወይ አንድ ሰው መቶ ይሄ ሰው እኮ ክፉ ነው ምናምን ሲለው ምንም ገና ሳይሰማ አብሮ የኛውን ስለሚወደው ብቻ አምኖት አብሮ ያማል ማለት ነው አላወቀም ግን ያኛው እንዳማለት ሰውዬ የዚኛው ቅጣት አይሆንም ብዙ ጊዜ ኃጢአት ሁሉ እኩል ነው ይላሉ አይደለም መጽሐፍ ቅዱስ እንደዚህ ያስተምረን ሀሰት ነው ይሄ ክፉ ነው እንደዚህ የሚያስተምረን ኃጢአት ሁሉ እኩል አይደለም የኃጢአት መጠን አለው መጠኑም የተለያየ ቅጣት አለው መጠን አለው ኃጢአት እድገት ካለው መጠን አለው እጻ ልጅና ኃጢአት ያድጋል ካልክ እኩል ነው ማለት አትችልም እያንዳንዱ ኃጢአት እኩል አይደለም እግዚአብሔር በጣም የሚጸየፋቸው ኃጢአት ሰባት ኃጢአቶች አሉ ይል እና ከነዛ ሁሉ ውስጥ ግን ትልቁን ቦታ የሚሰጠው ትቢት ነ ይለዋል ትቢተኝነት እግዚአብሔር ይገስጠው ትቢተኝነት ይሄ እግዚአብሔር ፈጽሞ ይጠለዋል ይላል ሀምብል መሆን የክርስቶስ ባህር ባካችሁ ይጨምርባቸው አሜን ኖማተር ዋት ማለት ነው ኖ ማተር ዩ ራይት ማስጠንቀቂ ዋርኒንግ ስቴጅ ማለት ነው የመጀመሪያው ላይ መተላለፍ ስትሰሩ እግዚአብሔር ያስጠነቅቃቸዋል ስታ ተው ይላል ሁለተኛው ደረጃ ላይ ስትል ያድጋል ይገርፋል እግዚአብሔር የሚወደውን ልጅ ምን ይለዋል አለ ይገርፈዋል አለ ግርፊያ ቀላል አይደለም እንደ ማስጠንቀቂያ አይደለም ልጃችሁን ተው ትሉታላችሁ ሁለተኛ ሲያጠፋ ቀበቶ ይወጣል ማለት ነው በድሮ ዘመን እንደዛ ነው አሁን እንኳን ተቀይሯል አሁንም ቢሆን የሚቀጣ የለም አንዳንድ ጊዜ ፖሊስ ኦፊሰሮች ተጠርተው አቃለ ቶሮንቶ ላይ እና ተጠርተው ልጁ በጣም ተሞላቆ እንደዚህ ነው ሲል በለበለም ባርገ ቀጣው ብሎ ነው ይሄደው ፖሊስ ኦፊሰሩ ምክንያቱም የተሰራውን ሲያይ እውነት ነው ይሄ ሰው ወደ ኮሚኒቲውን ቢገባ ነገ ይሄ ልጅ ሳይቀጣ ካደገ ነገ ኮሚኒቲውን አይጠቅምም ቅጣቱ ግን አቢዩዝ አይሆን እንጂ ማለት ነው መገረፍ ስለዚህ ምን ይላል ማስጠንቀቂያ አሁንም ካህናት ወይ ይህንም ማስጠንቀቂያ ለእናንተ የተሰጠ ነው ይል ሚልኪያስ ላይ ሄዱ ማስጠንቀቂያ ሰጣቸው በቤቱ ያለውን ክህነቱን ስንት ሲሉት የእግዚአብሔርን ስርዓት እንደፈለጉ ሲያደርጉት ሚኪያስ ሁለት ላይ ካህናትም ይህ ለእናንተ የተሰጠ ማስጠንቀቂያ ነው ይላቸዋል ዋርኒንግ ነው አስጠነቅቃል ይላል ራይ ላይ ማደል መቅረዝን ከአንተ መስጃ ውስዳለው ዋርኒንግ ይሰጣቸዋል ከዛ ሁለተኛው ላይ ስትሄዱ ቻን የምንለው ነው ይሄ ለሱ ለበደል ነው ወይ ኢኒ ለምንለው ደን ይዋል እሱ ላይ ስንሆን መገረፍ ወይም መቀጣትን እናየዋለን ነገር ግን ይህንን ሳያውቁ ቀርቶ መገረፍ የሚገባውን ያ ያደረገ አገልጋይ በጥቂቱ ይገረባል ስለዚህ ለምንድን ነው መጠኑ ነ በጥቂቱ የተገረፈው መጠን ስላለ አስር ግርፊያ ቢሆን ዋናው የሚቀበለው ቢ ይሄኛው ሁለት ግርፊያ ይሆናል የሚገረፈው ምን ያሳያል ቅጣቱም መጠን አለው ቅጣት ምናለው መጠን አለው እያንዳንዱ ሰው ላጠፋው ጥፋት እግዚአብሔር ሳይቀጣው አያልፍም ምክንያቱም እግዚአብሔር ከጽድቁ ከመለኮታዊ ባህሪው እንድንካፈል ይቀጣናል ስለዚህ በጌታ ቤት መሆን ፕሪቪሌጅ ነው በጌታ መዳናችንን ካገኘን በኋላ መንፈሳዊ እድገታችንን ለመፈጸም የጽድቅ የሆንትን ለመጓዝ የግድ የእግዚአብሔርን ስርዓት እየቀበል እንደፈለግን እየመጣን ብንሄድ ነገ አንድ ቀን ሲመጣ ማራናታ ኢየሱስ ክርስቶስ ይወስደኛል ብላችሁ ካሰባችሁ አም ቴሊንግ ኖ ጎንግ የትም አትሄዱም የትም አትሄዱም ምክንያቱም ሲተጉም ያገኛቸው እነሱ ብፅዋን ናቸው ይላል ብፅዋንነት በቤተ ክርስቲያን መመላለስ ብቻ አይደለም እለት ዕለት የእግዚአብሔርን ኑሮ እንዴት ትኖራለ ከዚህ ከወጣሽ በኋላ ከዚህ ከወጣ በኋላ እንዴት ነው የምትኖረው ኃጢአትን ጠቅለል ልባረግላችሁ ሰው እዚህ ቁጭ ብሎ ኃጢአት ሊሰራ ይችላል አሁን ቸርች ውስጥ ቁጭ ብሎ እሱ የአእምሮ ኃጢአት ለዋለሁ በአእምሮ እዚህ ቦታ ላይ አሁን ጃጅመንታል ስፒሪት ካለው ኦረዲ ኃጢአት እየሰራ ነው አያቆም እንጂ እነዚህ ጃጅመንታል ኢንቪ ቅናት በዚህ እንዴት ብዬ እንዲብዬ ብዬ እያብሰለሰለ ከሆነ አሁን ኦረዲ ሂዝ ሜክ ኢንኮሚቲንግ ሲን እየሰራ ይባላል ይባላል ሁለተኛው ላይ ደግሞ የምንድና አለ የአንደበት በአፍ ተነግሮ የሚሄድ ምንም የሰራው የለም ሀሳቡ አይታይም ግን ሀሳብ ውስጥ ያሰባትን በአፉ አውጥቶ ጠቅ አድርጎ ሰዎችን አባቴ ምን ይላል ምላስ ለሊንጓ ነሆነ አወሳ በሮምፔላ ወሳ ይላል ሊንጓ ምላስ አጥንት የለውም ግን አጥንት ይሰብራል ይላል እና ይሄ የአንደበት አጢአት የምንላቸው ማለት ናቸው መዋሸት የሌለውን መናገር ሰዎች ዲስከረጅ ማድረግ እነዚህ ሁሉ የአንደበት ኃጢአት ናቸው ሌላው ደግሞ የተግባር አጢአት መስረቅ አመንዝላነት ያው ታቁታላቸው የተግባር አጢያትም ብዙ ጊዜ ኤንፈሳይስ አድርገን የምናገረው በቸርች የተግባር አጢአት ላይ ነው ራዳራችን ሁሉ የበራው ባትሪያችን ላይ መፈለግ ያለው ግን እዛ ከመድረሱ በፊት ከውስጥ ሀሳብ ላይ ነበረ በእግዚአብሔር ሀሳብ ላይ የሚነሳውን ሀሳብ ነበረ ማፍረስ የነበረብን ስጋው ላይ በትታገል ምንም ለውጥ አታመጣ እነግራቸዋለሁ እዚህ ጋር ታየዋለ ተደብቆ ያደርገዋል እንጂ ለውጥ አያመጣም ለውጡ የሆነው መደበቁ ብቻ ነው አውት ሳይት መሆኑ ነው ስለዚህ በጥቂቱ ይገርፈዋል እንደዚህ አይነቱን ባሪያ ምን ይለዋል በጥቂቱ ይገርፈዋል ብዙ ያጥፈውን ደግሞ በብዙ ምን ይላል ይገረፋል ከግርፋ ያመልጥም ሶስተኛው ግን የመጨረሻው የቅጣት ደረጃ የስጋ ሞት ነው ክርስቲያን አሁንም ብትሆኑ ነግራችኋለሁ በጌታ ፊት እንደፈለጋችሁ ብትኖሩ አድጋችሁ አድጋችሁ መጨረሻችሁ በስጋ ከዚህ ምድር መሰናበት ነው ያለ ጊዜያችሁ ይህንንም ራሳችሁ ላይ የምታመጡት ራሳችሁ ናችሁ ስጋችሁ ቢደክም የሚፈጠርባቸው አሁን ያላችሁበት ሲዌሽን ሁሉ የምትሄዱበት ኤኒ ካይንድ ኦፍ ሰርክምስታንስ በህይወታቸው የሚፈጠር ያለ ሁኔታዎች ከነዚህ ጋር የተያያዙ ናቸው ከመንፈሳዊ እና ከስጋ ህይወታቸው ጋር የተያዘ ነው ወደ ድም ጠላ ነው ስለዚህ በጌታ ፊት ሁል ጊዜ በመንፈሳዊነት ኑሯችን እየጠበጠበን በትክክለኛ መንገድ ስንጓዝ እንደነ ዳንኤል እንደነ ዮሴፍ በእግዚአብሔር ፊት ሞገስን እያገኘን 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 ነው የምንሄደው ዝቅ እያለን አንሄድም ራስ እንጂ ጅራት አንሆንም መቼም በሰው አይደለም በራሱ በእግዚአብሔር ምክንያቱም እኛ እግዚአብሔርን ነው የምናየዋ ሰውን አይደለም የምንኖረው ለእግዚአብሔር ነው ለሰው አይደለም ዛሬ ግን ብዙ ጊዜ ለሰው የምንኖር ይመስለናል ስለዚህ በሰዎች ፊት ብቻ ነው መልካም ሆነን መታየት የምንፈልግ ነው ከሄድም በኋላ ግን እንደኛ ቦጫቂ እንደኛ ምናምን እንደኛ ራሳችን ዲስከረጅ አራጊ ለራሳችን ራሳችን ራሱ ጠላት ሆነንበታል አንዳንዴ ምክንያቱም በህይወታችን ዘመን እነዚህ ምህሮች አልገቡንም ስለዚህ እነዚህ ምህሮች መጀመሪያ ላሲዛችሁ የምፈልገው ለዚህ ነው የኃጢአት መለኮታዊ ቅጣት ደረጃዎች አላቸው አንደኛ እግዚአብሔር ያስጠነቀቃችኋል እ ካላችሁ ከዛ ወደ መግረፍ ይገባል ሲገርፍ ብዙ ነገር ያደርጋል መጽሐፍ ቅዱስ ላይ ሳኦልን ብትመለከቱት በሕይወቱ አስጠነቀቀው መጀመሪያ ነገረው መጀመሪያ ያደረገው ምንድነው በዘመኑ እንደሚደረግ መጥቼ ቀባአለው ስለዚህ ጠብቀኝ አለው ሳሙኤል ታስታውሱ እንደሆነ ከዛ ሳሙኤል ሳይጠብቅ መስዋዕቱን ሰዋ ያለ ራሱ ፍቃድ በራሱ ፍቃድ ተነስቶ ማለት ነው ከዛ በኋላ ምን ነው እግዚአብሔርና እኔ አንድ ላይ ወደ አንተ እስከምንመጣና ሹመቱን እንደተናገረ እግዚአብሔር እስከሚፈጽም ድረስ ምን አስቸኩሎ እንደዚህ አሯሯጣ አለው ስለ ህዝቡ ሲበተንብኝ ነው ህዝቡ ሊበተንብኝ ነው ዘንድሮ ብዙዎች ናቸው ሰውን ለመሰብሰብ ዘይት የሚረጩ አይደለም ሰው መሰብሰብ ነው ሰው ተበተነብን ሰው መሰብሰቢያ ያደረጉት ማለት ከዛ ያንን ማስጠንቀቂያ አስጠነቀቀው ከዛ በኋላ አስጠነቀቀውና ሄደ ማስጠንቀቂያ ነበረ ሁለተኛ ሌላ ድል ተሰጠው አጋ ግን እስከ ዘሩ ምንበል ተባለ አጥፋ ዘል ኢቨን እንስሳት እንዳታስቀራለሁ ምክንያቱም በዛን ጊዜ በዛን ጊዜ የነበሩ የአጋግ ዘሮችና ሁሉም ሁሉም የሞት የሚገባው ኃጢአት ላይ ደርሰው ስለነበሩ እግዚአብሔር ያንን ፍርድ አወጣ እግዚአብሔር ዝም ብሎ አይፈርድም እግዚአብሔር ዝም ብሎ ግደል ብሎ አይልም ጴጥሮስም ዝም ብሎ ቃል ነጴጥሮስ ማዋርያትም ዝም ብለው ቃል አያወጡ ዛሬ የእግዚአብሔር ሰው ትልቅ ጉልበት ያለው ሰው ነው የእግዚአብሔር ሰው ሲባል እኔእንጃ እንዴት እንደምታየው ታላቅም እውነተኛ የእግዚአብሔር ሰው ነው ማወራላቸው ሃናኒና ሰጲራ ሲመጡ ምን አሉ ባልሽን ቀብሮ የመጣ ይቀብሮሻል አሉ ምክንያቱም የኃጢአቱን ልክ የትጋ እንዳደረሳት ያቁታል በስርዓቱ እንጂ እነሱ ገዳይ ስለሆነ አይደለም የገደሉት ምክንያቱም የኃጢአታቸው ሌብል ላይ ኤክስኪዩት ነው ያደረጉት በእግዚአብሔር ህግ መሰረት እነሱም እንደ እግዚአብሔር አገልጋይ ነበሩ እዚህ ቦታ ላይ ስትመለከቱት ግን ሳኦል አጋገን አጥፋ ተባለ አላጠፋ ሳሙኤል ሲመጣ ምንድን ነው ምሰማው አለው እነዚህ የጫጫታ የሚሰማኝ ምንድን ነው ሲለው አሁን ወደ መተላለፍ አልፎ ወደ በደል ውስጥ ገባ እሱ ብቻ አይደለም ኢቨን ሰውየውን አትርፎት በድሮ ደመን እንደሚደረግ እያዞረ ይሄ ነው በቃ ብላም ብሎ ይሄ ቲቪት የሚባለው አያችሁት አደገ በቃ እያሳየ ይሁልኝ በቃ የእግዚአብሔር ጸጋ መንፈስ መሆኑን ጠርቶት ይሄ ያለኝ ምናም በቃ ኑ ይሁልኝ ይህንን አጋግን ይል እንደዚህ ያረኩት ከብቶቹ ደግሞ ለእግዚአብሔር ልሰዋ እግዚአብሔር እንደዚህ አይነት ምን ያህል ቢያወርደው ነው እግዚአብሔር ለእግዚአብሔር ያንን አምጥቶ የአጋግን እግዚአብሔር የተጸየፈውን ለራሱን አጥፋ ብሎ ያዘዘውን ነገር ይዞት ያመጣው ምን አለ በጣም ሳሙኤል የሚናገረው ልቤን የሚነካኝ አንድ ቃል አለ እንሆ የአጋግን ሲገለው ከሳውን ላይ ሴፉን አውጥቶ ይላል አንተ የእስራኤልን ሴቶች ምን አርክ ማፀን ምን መካን አ ምክንያቱም እስከ ልጆቻቸውን ልጆቻቸው እየወጋ ይገድል ነበር የአጋግ የእስራኤልን እናቶች መካን አደረግ ብሎ በዛው ሴፍ ምን አለው ይላል እዛው ፊቱ አጋግን ገደለው ይላል ግን በዛን ጊዜ መጽሐፍ ቅዱስ ላይ አይማልም ቴዎሎጂ ስኩል እየተማርን እያለ ምን ይላል ምን አሉን በዛን ጊዜ ሂስቶሪያን በጻፉት መሰረት ሲነገር የአጋግ ሚስት እርጉዞና አስመልጧታል እና ስላስመለጣት መጨረሻ ላይ በአስቴር ዘመን ስትሄዱ የአይሁዳኖችን ሊያጠፋ የነበረው የአጋጋዊው የሐመዳቱ ልጅ ሃማ ይለዋል የተወለደው ልጅ ነው ዝውን ያጠቃየው የአጋጋዊ ልጅ የሐመዳቱ ልጅ ሃማ ይለዋል የአጋጋዊው ልጅ ስለዚህ ያን ሁሉ ሚስቲክ ነው የሰራው እዛ ጌታ ላይ እግዚአብሔር ምኑን ጀመረ ግርፊያውን ጀመረ እርኩስ መንፈስም ከእግዚአብሔር ዘንድ ወጥቶ ሳኦልን ምን ለው ጀመር ያሰቃየው ጀመር በጌታ እኮ ነው ገባበት አይ ኦፕረስ ያደረገው ጀመር ዛሬ ብዙ ኦፕረስ የሚሆኑ ክርስቲያኖች አሉ ቅጭቅጭ የሚያረጋቸው ኦፕረስ የሚሆኑ በጌታ ቤት ሆነው የሆነ ቻናላቸው እዚህ ጋር የተሰካባቸው ቻናል ሌላ ነው ቤት ውስጥ እርኩስ መንፈስ የሚ ዝማሬ ሲሆን ፈታ ይላሉ ይለቃቸዋል ልክ ሲዘመርላቸው ዝማሬ ሲዘመርለት እርኩስ መንፈሱ ለጊዜው ይለቀው ነበር ይላል ለጊዜው የሚለቃቸው ተመልሰው አባዜ ውስጥ የሚገቡ እነዚህ ሰከንድ ስቴጅ ላይ ያሉ ናቸው ስቲል ቻንስ አላቸው ለመመለስ እንደ ዳዊት እኮ ዳዊትን ዩት እኮ ያልገባበት እነዚህን በደሎች ያልሰራበት የለም እናየዋለን ሳኦል መጨረሻ ላይ ምንመጣበት መጣበት የስጋ ሞት ያለ ጊዜው በስጋው ሞት? ዳዊት እንኳን ሲያለቅስለት ምን አለ በተራራው ላይ ሀያላን እንደምን ደከሙ እንደ ንስር ፈጣኖች ነበሩ እንደ አንበሳ ነበሩ በአንድ ላይ አለ ስለ ናታልና ስለ ሳኦል ሲያለቅስለት ያ ጀግንነት ያ አጋንንት ማስወጣት ታምር በጌታ ቤት መሄድ ለሰዎች መሞት ገደል ሊገባ ይችላል በዚህ አኗኗር ማለት ዛሬ መንፈሳዊ ላይፍ ስታይልን ተማሩ አሜን በቃ ሰዎች የናቁትን የምናነሳበት ዘመን ነው ባለፈው ፓስተር እንደተናገረው ዋን ወይ ነው ከእግዚአብሔር በተሰጠ ጸጋ የምታገለግለው ዋን ወይ ነው ወደ እግዚአብሔር አያቀርብም እግዚአብሔር በመጨረሻው ዘመን ሲያገኝ ዌልሴ አይልህም ዌልዳን ብዙ መናገር ትችላለ ብዙ ማውራት ትችላለህ ብዙ አወራህ አይልህም ብዙ ሰራህ ነው የሚለው ምንድን ስራ አባቴ ይሰራል እኔም ሰራሉ ብሏል አንተ ስራው ላይ መገኘት አለብ ምን እየሰራህ ነው ምን እየሰራሽ ነው ስለዚህ የስጋ ሞት የስጋ ሞት አዲስ ኪዳል ላይ ነው ያውን ብሉ ኪዳል ላይ ቢሆን ተከራከሩ ነበር አዲስ ኪዳል ላይ እንዲላል ማንም ሰው ወንድሙ ለሞት የማያበቃ ኃጢአት ሲያደርግ ቢያገኘው ይጸልይ እግዚአብሔር ለሞት የማያበቃ ኃጢአት ላደረገ ህይወትን ይሰጥለታል ስለዚህ ለሰዎችም ስንጸልይ ሞት የሚገባው ኃጢአትና ኃጢአት ላይ እንዳልሆነ አይቼ ነው ያልኩት ለዛ ነው ዝም ብለን ብንጸልይ አይመልስም ለዚህ ነው ሳኦልን ሳሙኤልን ምናለው ለናኩት በላሁን ቀንድህን እና ጸሎትህን ዝም ብል አታባክን አለ እግዚአብሔር ሲረዳህ ነው አለበለዚያ ስታባክን ትኖራለ እግዚአብሔር ሲረዳ ዘይት አካፍል ስትባል እንቢ ትላለ ያገኘው ላይ ዘይት አደፋም እየሰበዝ ተሰለፉ እያል ከአንተ ማነ አሰልፋ አስደርድረ ያን ሁሉ የምትፈውስ አንተ ማነ እኔ አንዳንዴ በጣም በጣም አዝናለሁ አገልጋዮች ኖ የታመማችን መጸለይ ጥሩ ነው ሽማግሌ ዘይት ቀብተው ይጸልዩ ን አሰልፈን ኢየሱስም ከተራራ ላይ ወርዶ ያ ሁሉ መጥመቂያው ዙሪያ የተሰበሰበ በሽተኛ እያለ አንድ ሰው ነው አጋባቴ ሲያደርግ ያለው አባቴ ያደረገው ያ ያል የተነገረውን የሰማውን ብቻ አድርጎ ነው ሄደው ሰስ ስምንት ሰው እሱን ነው በቃ ዛሬ የምትፈውሰ በእሱ መሰረት ትምህርት አስተምራለ ተብሏል ያና አባቴ ሲያደርግ ስለምን ትደነቃላችሁ እኔ ከራሴ ያንላች አላረኩም አባቴ ያሳየኝ ያደረኩት ያ ሁሉ በሽተኛ ስላለ በሽተኞችን ሰብስቤ አልፎ ቦሱ ነው አንዱ ነው ጫራ ተጠናቀቀ ካላለ ዝም ብለ ነው የተባልከውን የተሰጠውን ተናግረ ኢየሱስ ጌታ ነው ዛሬ ግን በጣም ከቃሉ ስለ ራቅን ሁሉ ነገር እንትን ይመስለናል ከዛ በኋላ ለራሳችን ኢጎ እንጠቀምበታለን ተሰብስበን ድንገት አንዱ ትራማቲክ ስትረስ ሆኖበት ሲጮ ማይኮንስቶ ማይኮንስቶ ጋ ተብሎ ምናልባት ጭንቀቱ ነው የሚያስጮው የቤኪራዩ ነው የሚያስጮ በዛን ሰዓት ላይ አጋንንት ላይሆን ይችላል አጋንንትን ራሱ አይደንቲፋይ የሚያደረጉት አይመስለኝም አብረው ቁጭ እያለ እዛው ሰፍሮባቸው አንዳንዶቹ ምክንያቱም የሚናገሩት ቃል ከእግዚአብሔር እንዳልሆነ ያስታወቃል ጽሁፉ እኳ አይቀየርም ጽሁፉ ይቀየራል እርኩስ መንፈስ ቃሉ ቃል ነው ወይ ከጀርባው የቆመውን ነው ማየት ያለብን ከቃሉ ጀርባ ዛሬ እኮ የተታለል ሁሉም ቃል በቃል ስለሚመጣብን ነው ኢየሱስ ግን አልተታለለም ከቃሉ ጀርባ ሴጣንም ሊቆም ይችላል ከቃሉ ጀርባ ቅዱስ መንፈስም ሊቆም ይችላል እስቲል ግን ቃሉ ነው እናንተ መለየት የለባችሁ ከቃሉ ጀርባ ያለውን የምትቀበሉትን መንፈስ ነው በአስተር ዘመንም የነበረው ይሄ ነው ጽሁፉ አንድ ነው የንጉሱ ጽሁፍ ነው በሃማ ትእዛዝ የተጻፈ አለ ውስጥ ትእዛዝ የተጻፈ አለ ቃሉ ግን አንድ ነው ጽሁፉ ግን አንድ ነው ዛሬ መለየት ያለብን ከቃሉ ጀርባ ያለው መንፈስ ምንድን ነው እየሰጠብን ያለው እየፈጠረብን ያለው አሁን ስትማሩ ምንድን ነው ውስጣችሁ እየፈጠረ ያለው እግዚአብሔር እየተነገራችሁ ከሆነ በእውነት ነግራችኋለሁ አሁን ልባችሁ እየቀለጠ ነው ምክንያቱም ልባችን ሲቀልጥብን የነበረው ለምንድን ምልክቱ ነው ምልክት የለንም ልባችን ሲቀልጥብን የነበረው ለካ ጌታ ነው አብረ ከጎናችን ሲሄድ የነበረው አሉ መንገድ ሲሄዱ ልባችን ሲቀላጠል ስለዚህ ቦታ ላይ ሞት የሚገባው ኃጢአት ለሞት የሚያበቃ ኃጢያት አለ እስቲ አበል ለሞት የሚያበቃ ኃጢያት አለ ስለዚህኛው እንዲጸልይ አለለም በእግዚአብሔር ዘንድ አክሴፕት አለ አለለም ስለዚህ ሁሉ ነገር እንዳለቀ አድርገን አንየው ከግብፅ ስንወጣ ባለፈው እንዳየው እናንተ ሄዳችሁ ኦንላይን ላይ አንብቡ ኦንላይን ላይ ስሙት ከግብፅ ከወጣም በኋላ ኦሬዲ ግብፅ ውስጥ ድነናል አለ ከዛ በኋላ በጽድቅ እንድንኖር ህግ ይሰጠናል በሲና ተራራ ላይ ያ ነው አባብላት አለው ወደ ምድረ በዳ ወጣት በዛም ለልቡ አናገራታለሁ አሁን እግዚአብሔር ለልባችሁ ከዳናችሁ በኋላ እግዚአብሔር ከልባችሁ ጋር ነው ጉዳዩ ከነብሳችሁ ጋር ነው ጉዳዩ የነብሳችሁን መዳን ለመፈጸም ምን በሉ ነው የሚለው ትጉ በዚህ ላይ ይህንን ጨምሩ ልጨምርላችሁ አይልም በዚህ ላይ ይህንን ጨምሩ በዚህ ላይ ይህንን እዚህ ጋር ህግ ለመቀደስ ለመቀደስ እንጂ ለመጽደቅ አይደለም የተሰጠን ግን ቅድስናችን እናረጋግጠው የእግዚአብሔርን ስርዓት የመቅደሱን ስርዓት ስናውቅ የማደሪያውን ድንኳን ስርዓት ስናውቅ ነው ስለዚህ ማንኛውን ሰው ለመንድ የሚያበቃውን ለእንደዚህ አይነት ሰው እንዲጸልይ አለልም ቅጣቱ መጠን አለው ኢየሱስ ክርስቶስ በኢሳይያስ ላይ ሲናገር ምን አለ ኢሳያስ 53 ከአምስት ጀምሮ እስከ ስምንት እናንተ አንብቡን ነገር ግን ስለ መተላለፋችን ቆለሰለ ስለ በደላችን ደቀቀ በአጢአጣታችን ተግሳጽ በሱ ላይ ነበረ በእርሱም ቁስልኛ ተፈወስን በማስጨነቅና በፍርድ ተወሰደ ስለ ህዝቤ ተሞቶ ከያዋን ምድር እንደተወገደ ከትውልዱ ማናስተዋለ ይላል ስለዚህ ክርስቶስ ለመጀመሪያው ለመተላለፋችን በእኛ ላይ የነበረውን ሁሉ ኃጢአት አደረገ ስለሚል የሰው ልጆች በመተላለፍ የነበሩ ነበሩ በዛን ጊዜ በበደል የነበሩ ነበሩ ስለዚህ በኃጢአት የነበሩ ነበሩ ክርስቶስ ለሰው ልጆች ሁሉ ሲሰቀል ስለዚህ ለተተላለፉ ሰዎች ድካም ብቻ ነው የመጣው ድካም ድካም አለኝ እንላለን የመተላለፍ ህይወት ማለት ደከመ ይላል ለመተላለፍ ድካን ብቻ ነው የተሰማው ክርስቶስ ኢየሱስ ለበደል ግን ሲው ምን ይላል ደቀቀ ይላል ተገረፈ ግርፋቱ አለ እሾኩ አለ መድማት አለ መቁሰል አለ ሆስፒታል እንቢ ብለ ጾም ጸሎት አልጸልይም ያልከው ሶስቱም ፒራር ሶስቱም ፕሪንሲፕሎች አልጠቀምም ያልከው እንቢ ካልክ እግዚአብሔር አስገብቶ በሹገር እዛው ጾመን ተወስዳለ እዛው በግሉኮስ ማለት ነው ኢዮብ እንደ ስርዓቱ የሚገባውን የጾም ስራታ መጾም ስላልፈለገ አስገባው ጾሙ ውስጥ ሰላሳ ስምንት ምዕራፍ ፈጀበት ጌታን ለማወቅ አብሮት ያለውን አሁን የሚናገረኝን አየው ብሎ ወደ ማየት እስከሚመጣ ማለት ነው ስለዚህ ምንድን ነው በህይወታችን ዘመን ሁል ጊዜ ማወቅ ያለብን ለእያንዳንዱ ቅጣት ምን አለው በመጀመሪያው እንደክማለን በሁለተኛው በሶስተኛው ኃጢያት ላይ ግን ተወገደ ይላል ሙሉ ኃጢያት በእሱ ላይ ሲሆን የመጀመሪያው ላይ ኢየሱስ ክርስቶስ በመንፈስ ሲሞት መስቀል ላይ በመስቀል ብዙቻችን የምናየው በስጋ መሞቱን ብቻ ነው ሶስት ሞት ነው መስቀል ላይ የፈጸመው አንደኛው ሞት አምላኬ አምላኬ ለምን ተውከኝ ሲል ነው የተፈጸመው ያን ጊዜ በመንፈስ ሞተ እግዚአብሔር ከእግዚአብሔር በመንፈስ ስንለይ እንሞታለን ስለዚህ አምላኬ አምላኬ ለምን ተወከኝ ሲል በመንፈስ ሞተ እዛ ቦታ ላይ ሲናገር እንደገና ደግሞ ምን ይላል ነፍሴን ተቀበል ሲል ነብሱ ስትሄድ ያን ጊዜ ደግሞ በስጋም ይሞታል ነብሱም ወደ አምላኩ ትሄዳለች ስጋው ደግሞ ወደ ዮሴፍ መቃብር በስጋው ስለዚህ እዚህ ቦታ ላይ የምናየው እርሱ ግን ስለ ኃጢአታችን መተላለፋችን ቆሰለ ስለ ስለዚህ እያንዳንዱ መንፈሳዊ ቅጣት የተለያየ ነገር አለ እነዚህ ሳማፕ የሚያደርግልን የማ ታሪክ ነው የሉቃስ ወንጌል ምዕራፍ 15 ላይ ያለ የጠፋው ልጅ ብለን የምንነገረው ይሄ ታሪክ ነው እሱን ሀሳብ አንድ ጠቅልዬ ሀሳባችን እንጨርሳለን ምንድን ነው የሉቃስ 15 ላይ ያለው ልጅ ሪስቶር እንዴት መደረግ እንችላለን የምንመለሰው ብቸኛው መመለሻ መንገዳችን ኃጢአት የለም ብንም ብንል ራሳችን እናስታለን ስለዚህ እውነትም በእኛ ውስጥ የለም ኃጢአትን ብንናዘዝ ኃጢአታችን ሁሉ ይቅር ሊለን ከአመፃ ሁሉ ሊያነፃን ጻድቅ አምላክ ነው ኃጢአት አላለደረግንም ብንል ሀሰተኛ እናደርገዋለን ቃሉም በእኛ ውስጥ የለም ስለዚህ ዳዊት ያደረገው ነገር ከሳኦል የበለጠ ብዙ ሰርተዋል ብያቸዋለሁ ዳዊት ዳዊት ከሳኦል የተለየበት ምክንያት ምንድን ነው ይህ ቅርት ነበረው ለዚህ ነው እንደ ልቤ ያለ የሴይ ልጅ ዳዊትን አገኘውት ቅዱስን ቅባቴ ላይ በላዩ ላይ ክፉ ከእንግዲህ በኋላ አይጠቀምበትም ማለት ስለዚህ እንደ ሳኦል ክፉ እየመጣ ሊጠቀምበት እንደ ንዝር ተለያዞረ አልቻለም ስለዚህ ምን አለ መዝሙር ላይ መዝሙር 51 ላይ ዳዊት ሲጸልይ ምን አለ ኦሪዮን ጋር በገባ ጊዜ ዳዊት የጸለየው ጸሎት ብሎ ሪስ ይሰጣል መጽሐፍ ቅዱሳቸው ላይ ከላይ ያለችው አንቀጭ ቀጭኑ አንብታዩት ኦሪዮን ጋር በገባ ጊዜ የማሚስት የቤርሳቤ ባል የቤ የኦሪዮን ሚስት ቤርሳቤ ጋር በዝሙት የገባበት ሰዓት ላይ ዳዊት የጸለየው ጸሎት ብሎ ሪስ ይሰጣዋል መዝሙር 51 ያን ጊዜ በሰራ ጊዜ በመቀጽበት እግዚአብሔር አገልጋይ ልኮ ሲገስጸ ውሃጢያቱን እንደሰራ ሲነግረው የጸለዮ ጸሎት ነው ይሄ አቤቱ እንደ ቸርነት መጠን ማረኝ እንደ ምረት ብዛት መተላለፌን ደምስስ መተላለፍ የመጀመሪያውን ደረጃ መተላለፍ ይደመሰሳል ኢዚ ነች ደምስስ አለን ከበደሌ ደግሞ ጠበኝ ሃንዶን ነው መታጠብ መታሸት አብሮ ሳሙና ያስፈልገዋል ከበደሌ እጠበኝ ከኃጢአቴ ደግሞ አንፃኝ ማንጻት ደግሞ ትንሽ ኢንቴንስ ነው ለዚህ ነው ማጠቢያችሁን ስከቱት ማጠቢያው ራሱ ሴቲንግ አለው አይደል በጣም የቆሸሸ ከሆነ ሀየር ላይ ታደረጉታላችሁ መካከለኛ ከሆነ መካከል ልክ እንደዚሁ በእግዚአብሔር ቤትም እንደዚህ ነው ስለዚህ የእግዚአብሔር ስርዓት ይህንን ነው ብዙዎቻችን በቃ በጸጋንና ቁጭ ብለን እጃችን እናጣምረ ልንሄድ እንፈልጋለን ከየት እንዳመጣችሁ ታላቅም ቁጭ ማለት ከፈለጋችሁ ከኔ ጋር ቁጭ በሉ አሳያቸዋለሁ የእግዚአብሔርን ስርዓትና ህግ ስርዓትን እንዳውቅ ያስጨነከኝ አለ ለመልካም ሆነልኝ አለ ስርዓትን ካወቅ ለመልካም ነው የሚሆንልን ስለዚህ ይሄ ነው ሀሳቡ እነዚህም ፕሪንስፕሎች እነቅ ኃጢአት ምን እንደሆነ አውቀናል ኃጢአት በስንት መልኩ እንደሚያድግ አይተናል ከመተላለፍ ወደ በደል ከበደል ወደ ኃጢአት ያርጋል ኃጢአት ላይ ከደረሰ ሞት ያመጣል መተላለፍ ላይ ማስጠንቀቂያ ነው በደል ላይ ግርፊያ ያመጣን ኃጢአት ላይ ከደረስንና ጽዋችን ከሞላ ከዚህ ዓለም ያለ ጊዜያችን እንወሰዳለን በአክሲደንት ሚሁን በምን በምን ይወስደናል በሚሞትበት ኃጢአት ተያዘ ይላል መጽሐፍ ቅዱስ ስለ ኤልያስ ሲናገር ስለ ኤልሳ ስለ ሲናገር ስለዚህ የሚገባን ያለንበት ቦታ ላይ እንገባለን ስለዚህ በክርስትና ህይወት ሁል ጊዜ ሪስቶር የሚያደርገን ምንድን ነው ብንናዘዝ ከአመፃ ሁሉ ሊያነፃን የታመነና ምን አምላክ ነው ዳዊት ይናደረገ ይቅርበለኝ አለ እግዚአብሔር ይቅር አለው ሪስቶር አረገው ሉቃስ ወንጌል ምራፍ ላይ ያለው ትልቁ የሪስቶሬሽን ኪ ነው የጠፋን ነገር ሪስቶር ስለማድረግ የሚናገር ቃል ነው ሪስቶሬሽን እናንተ ገብታችሁ ብቡ ካለው ጊዜ የተነሳ ብዙ ወደ ዲቴል አልገባበትም ግን አንድ ነገር አስተውሉ እዛ ቦታ ላይ የመጀመሪያዋ የጠፋ በግ ነው ከ ዘጠኝ የጠፉ በጎች አሉ ከነዛ ውስጥ የጠፋውን አንዱን ርቆ የሄደውን አንዱን መመለስ ነው ያ በግ በራሱ መመለስ እንኳን አቅም አልነበረውም ስለዚህ ተሸክሞ ነው የመለሰው የእግዚአብሔር ፍቅር ይሄን ያህል ነው ስለዚህ ሁል ጊዜ ምንም ሳንጸዳዳ እግዚአብሔር ፊት አንቅረብ ቃሉ ፊት አንቅረብ ጊዜ ሌት ከቀን በአንዳበት ስንል ዞር ስንል በአንድ አንዷ ወይም አንዱ አሳስቷችሁ ከሆነ ወዲያው እዛው ክሊን አትጠብቁ ለዚህ ነው ካህንነት የተሰጣችሁ እንዳትጠብቁ ነው የክህነት ሚስጥር ይግባችሁ ካህን ያደረጋችሁ የንጉሥ ካህነን ብሎ መዘመር ካህኔ ካህነን ካህነን ብሎ መናገር ካህን የሰጣችሁ ፕሪቪሌጅ ወዲያውኑ እግዚአብሔር ፊት መቅረብን ነው መጠበቅ አይገባችሁም መቅደስ ውስጥ ገብታችሁ ወረፋ ይዛችሁ መጠበቅ አይገባችሁም እዛው ኮሚት ባደረጋችሁበት ልክ ሲነግረው ልፍኙ ገብቶ ዘጋ ይላል ጸለየ ዳዊት ስለዚህ የሆነ ነገር እንደሠራችሁ ሲሰማችሁ ብዙዎቻችን ከመንፈስ ቅዱስ ወቀሳ ርቀናል ለምን የምንሰራው ነገር ስለተደጋገመ ኖርማል አድርገን ይዘነዋል ኖርማል አድርገነዋል ስለዚህ የሆነ ነገር እንደሠራን ሲንገባን በዛን ሰዓት ከእግዚአብሔር ጋር ነው ዲል ማድረግ ያለባችሁ የግድ ከሰዎች ጋር መሆን የለበትም ኢሞሽን አያስፈልገውም ስሜትን አያክልም በእግዚአብሔር ፊት አባቶ በሰማይና በምድር ፊት አንተን ብቻ በደልኩ ስለዚህ እግዚአብሔር ይቅርበለኝ ብላችሁ በሱ ፊት ኮንፌስ ተረጋላችሁ ሪስቶር ከስጋዊነት ወደ መንፈሳዊነት ተሻገራችሁ መንፈስ ሙላት በሚናዘዙ ላይ ሁሉ እግዚአብሔር የመንፈስ ሙላቱን ያደርጋል ያስተምራቸዋል ያሳድጋቸዋል ያችም አስር ድሪም የጠፋባት ነበረች ከጠፉባት ድሪሞች መካከል መብራቷን አብርታ ፈለገችው ሪስቶር አደረገችው ሪስቶሬሽን አለ ከዛ በኋላ ሁሉንም ሰማ ፕላማረግ ለመጠቅለል ስለ ሉቃስ 15 ላይ ስላለው ስለ ልጁ ተናገረ ስለ ልጁ ሲናገር ምን አለ አንድ አባት ነበር አለ ዛሬ አንድ አባት አለን ሊሁላችንም አባት ስለዚህ እዛ ቤት ውስጥ ግን እኔ ምንለዋለው ብዙ ጊዜ የጠፋው ልጅ አይመቸኝም ምክንያቱም የጠፋው ካለን ሁለቱም የጠፉ ናቸው ሁለቱም የጠፉ ናቸው ሄዳችሁ ብታዩት እኔ የምለው ልጆቹን የሚቀበለው ወይም ልጆቹን ሪስቶር የሚያደርግ አባት ወይም ደግሞ ልጆቹን የሚጠባበቀው አባት ብለው ይሻለኛል። ስለዚህ እዛ ቦታ ላይ ሁለት ልጆች ነበሩ እኩል ተካፈለ ያለውን ገንዘብ ይዞ ሄዶ በሩቅ አገር ገንዘቡን በተነ በሚፈልገው ህይወት በተመቸው ህይወት ገንዘቡን በተነ ከዛ በኋላ ገንዘቡን ካባከነ በኋላ ማስጠንቀቂያ ላይ ሲገባ መጀመሪያ ገንዘቡ አለቀበት ይላል ዛሬ ምንድን ነው እያስጨረሳቸው ያለው ጌታ እግዚአብሔር ይዩ ገንዘቡ አለቀ ይላል ኪሱ ማለቅ ጀመረ ያ ሁሉ ሆሆሆ ሲል የነበረ ጓደኛ ገንዘብ ሲኖር ማንም ይፈልጋል ወንድሜ ባዶ ስትሆን ነው ከዛ ዙሪያው ያለውሉ ሂቢጋን ኢንዋንት ል የመፈለግ ህይወት ውስጥ ሁሌ ትመኛለ ት ትለ ግን አታገኘውም የለም እሱ ከ ማስጠንቀቂያ ውስጥ ገብተል ሰርክል ውስጥ ፈልፈልጋል አያገኝ ምክንያቱም ዲሲፕሊን ይወት እየኖር አለም ኑርና እዚብሔር ያሳጣ ውእእስር ቤት አንስ ፕራምሚኒስር ማድረግ የሚችል አምላክ እኮ ለንእሳት ጉርጓድ አውጥቶ እኮ ነው ል እዛ ያደረ ሚሳቅና ሚዳ ሃናንያ አዛርንና ሚሳኤልን እኮ ከእሳት ውስጥ አውጥቶ ትቡም ከእጃቸው ላይ ያለውን እስራታቸውን ፈቶ ያሳደገ እግዚአብሔር ነው እስቲ እኔው አያደርግና እኔው እስቲ እኛ በፊቱ በጽድቅ እንመላለስና እግዚአብሔር ሳያደርግ እኔው በእግዚአብሔር ተወራርደን ነው ቅድስናችንን የምንኖረው ስለ እግዚአብሔር መቅናቴ ምኑ ላይ ነው አለ ዳዊት አንዴ ወደ ኃጢአት ልምድ ውስጥ የገባው በአንዴ አይደለም እኔ ተጋለሁ ህጉን አነባለሁ ስለ እግዚአብሔር መቅናቴ የቱ ላይ ነው አለው ስለ ለዘማሪው ሲነግረው ምን አለው አይ ዳዊት አለው እያወሩ ይመስለኛል ላይ እኔ ዘማሪ አይ ዳዊት አለው አዎ አጥያት እንደ እንደ ምን ደምን ለምልሙ አለ ግን ስመለስ አጣውት እንደ ድጥ ነው አለ ስም የለምማል ዛሬ ብዙዎቻችን አጥያተኞች ለምልሞ ስናያቸው እነሱ ላይ ፎከስ አድርገን እኛም እንደነሱ ኮፒ እያደረግን ኖር አለ ያ ልጅ ቢ ካን ቱ ቢ ኢን ይልና ሉቃስ ላይ ያለው ተዳበለ ይላል ዛሬ ብዙዎቻችን የድባልነት ኑሮ ነው ምን ከአዛብ ጋር ተዳብለናል ተዳበለ እዛ ጋ ሄዶ የአሳማ አሳማዎቹን እንዲመግብ ሰራተኛ ተቀጠረ ወረደ በዛን ሰዓት መጎሳቆል አለ ጫማ የለም ሾክ የለም መቆሸሽ አለ ያ ሁሉ ውርደት እየመጣበት ሄደ ከዛ በኋላ እግዚአብሔር ወደ ሁለተኛው ቅጣት ውስጥ ገባ በአገሩ ላይ አንድ ልጁን ለመመለስ ይገርመኛል እግዚአብሔር የሚሄደው ርቀት በአገሩ ላይ ረሃብ ጠራ ይላል ሰው በበላ በጠገበ ጊዜ ምን አለ አምላክን ትረሳል ብዙዎቻችን እንዲ ስንመጣ እንደነበርን ማንሆን ብዙዎቻችን አለን በጠገብን ጊዜ እንረሳለን ኬት እንዳመጣ ነው አንድ ባግና አንድ ልብስ ይዘን እዚህ ሀገር መግባታችንን የምንረሳ ብዙዎች ነን አንድ ሻንጣ ይዘን እንደገባን ከኤርፖርት እና አሁን በወንድሞቻችን በወገኖቻችን ላይ እጆቻችንን የምንጨብጥ ንፉጎች የምንሆን ማለት ነው የታረዙትን ማና የተጠሙትን ማናጠጣ ጠጣ ማናበላ ግን እኛ በጊዜው ኮምፕሌንስ እናደረግ ነበር ምን አይነቶች ናቸው ምን እያልን ነበረ ቢጋን ቢን ዋንትስ ይላል ይፈልጋል ይፈልጋል የለም ይፈልጋል ይፈልጋል ባዶውን ወጣ ያለው የእግዚአብሔር ነገር ብዙ ነበረ ዛሬ ብዙዎቻችሁ ልትኖሩ ትችላላችሁ የእግዚአብሔር ነገር ያላቸው ይሄ ልጅ በጠፋበት ጊዜ የእግዚአብሔር ነገር አለው አብሮት ከእግዚአብሔር የተቀበለው የእግዚአብሔር የሚመነዝረው ከእግዚአብሔር ከአባቱ የተካፈለው ፀጋ አለው ከአባቱ የወሰደው ፀጋ አለው ብዙዎቻችን የሚያታልለን ብዙዎች ከአባታቸው ተቀብለው የያዙት ጸጋ ነው የሚያታልለን በሚዲያም ስናያቸው የሚሰሩትን አይተን ጸጋው ያታልለናል እነሱ ግን ከእነሱ ጋር አባታቸው የለም የለም አባታቸው ስለዚህ በምን እናቀዋለን ብትሉ ከማደቅ ይልቅ ዴክላይን ያደርጋሉ አሁን እናያቸዋለን የሉም ከነገ በኋላ እድገታቸው እያደገ አይደለም ይወጣሉ ከሳምንቱ በኋላ የለም ጉድ ይጎደጎላል ማለት ነው ስለዚህ እያለቀ ነው የሚሄደው ይሄ ልጅ አባቱ የሌለበትን ጸጋ ይዟል አባቱ የሌለበትን ገንዘብ ይዟል መንዝሯል ብዙ ሰብስቧል ብዙ ጓደኛ በዙሪያው ያርጓል ከጊዜ በኋላ ግን ሁሉም እየተበተነ ሄደ ባዶን ቀረ አጣ ተጎሳቆለ ከዛ በኋላ ወደ አባቱ ቤት ሲመለስ የተናገረው ምንድን ነው በአባቴ ቤት ቤሄድ ይሻለኛል አለ የአባቱን ቤት በተራበ ጊዜ አስታወሰ ሰው በበላ በጠገበ ጊዜ አምላኩን እንደሚረሳ ይሄ ልጅ በጾም በተራበ ጊዜ አባቱን ስለዚህ ጾም ጸሎት የሚጠቅማችሁ እግዚአብሔርን እንድታስታውሱ ነው ጾም መስጠትና መጸለይ ሶስቱ የማይለያዩ ፒላሮች ናቸው እንደ ጉልቻ ዩት እንደ ድንኳን ዩት ሶስቱ አንድ ላይ ካልተጣመሩ ዋጋ የላቸውም የምጾሙ ከሆነ የማትሰጡ ከሆነ የማትጸልዩ ከሆነ ሶስቱ አንድ ላይ ነው ስትጸሉ ስትጾሙና ስትሰጡ ነው ክርስቶስ ይሄ የክርስቶስ ትምህርት ነው ሶስቱ አንድ ፒላር ናቸው ስለዚህ ይሄ ልጅ በቃ ጌታ ሙሽራው ከነሱ በሄደ ጊዜ እጾማለሁ አሉ ሙሽራው አሁን በአብቀኝ ነው ያለው እስከሚመጣ እየጠበቅ ነው ነው ስለዚህ እንጾማለን ግዴታ ነው ዘይ ፋስት ነው የሚለው ፋስቲንግ ኢዝ ኤክስኪዝ አይደለም ኤት ኢዝ ኮማንድ ነው የእግዚአብሔር ትእዛዝ ነው መጾም ሽንቀጥ ትላላችሁም ደግሞ በዛው ስለዚህ ይሄ ልጅ በጠገበ ጊዜ በበላች ጊዜ አምላኳን እንደረሳች በበላችሁ ጊዜ አምላካችሁ እንዳረሱ ብሎ እንዳለ ድርጭቱን በሉ ጊዜ እንደዛው እንደሆነምን ይላል ደስ ይለኛል መጽሐፍ ቅዱስ መዝሙር ላይ ምላ ሄደ ከእነሱ መካከል ደፋተስ የሆኑትን ስሌን አረጋቸው ይላል ሂስሌን ደፋተስቷን ይላል ድርጭት ታውሮ ዶላቸው ለመኑ ሰጣቸው ለነብሳቸው ክሳት ሆነ የተባለው ለዛነው በልተው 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 የሰቡትን እዚአብሔር መልክ ሄደ በእንግዲህ ምድረ በዳው ላይ የወፍረ የወፍረውን ፈለገ ግደልአገር እዚር ይህ በቃ ዝም ብሎ ማለት ነው ስለዚህ ይሄ ሉቃስ ላይ ያለው ልጅ ተመለሰ ምንድን ያለው ሜቢ ሌላ ጊዜ ታዩታላቸው ይህንን ግን ምንድን ነው ይሄ ልጅ አባቱ ቤት ሲሄድ አባት ወይ በሰማይና በምድር አንተን ብቻ ነገሩ ተቀየረ ታቁታላቸው ታሪኩን ብዙ ጊዜ ተሰብካችሁታል ተመለሰ ያ ኃጢያቱ አልቆጠረበትም ያ ልጅ እንኳን በቤት ውስጥ ያለው ልጅ ምን ይለዋል ይህ ወንድም ይለዋል ልጄ እኮ አይደለም ወንድሜ ይላለማለት ማለት እኮ ነው ይህ ወንድም ይህ ልጅ ይህ ልጅ ከጋለሙቶች ጋርና ከሴሰኞች ጋር ብርን አባክኖ ሲመጣ አለው የታየው እሱም ካልሄደ እሱም አንዳንድ ሽው ይላል ለዚህ ነው የጠፉት ልጆች ያልኩት ማለት ነው የታየኸው ካየኸውስ ከእናንተ መካከል ምንድን ነው የሚለው ገላትያ ምራፍ ሶስት ላይ ምራፍ አምስት ላይ ከእናንተ መካከል ማንም ራሱን የሆነ አይምሰለው ከእናንተ መካከል አንዱ ሲስት ብታገኙት በቀና ልብ ምን በሉት ነው የሚለው አቅኑት እንዲ እሱ እኮ እንዲ ሄዳል ሄዳለች አይደለም በቀና ልብ አቅነው የሚወጣበትን ነገር ስጠው የፋሲካውን በግ ከበላ ከግብፅ የማይወጣበት ምንም ነገር ግብፅ ራሷ ትተፈዋለች አንተ ከግብፅ ሰዎችን ለማስወጣት አትጣል በግብፅ እያሉ ክርስቶስን ማብላት ላይ ትጋ ቃሉን ስበካቸው ትምህርቱን ስጻ ሰው ይወጣል እውነትን ነው ያጣው ዘንድሮ ሰው እንጂ ሰው መኖር አላጣም ሰው እኮ እውነት ስለሚመስለው ነው ያለ ሀብቱን ሸጦ ከሀገር ሀገር ልጁን ለማዳን የሚይዞ ዘዋሮ የእግዚአብሔርን ቃል ፍለጋ እውነት ግን የሚነግሩ ሰዎች ጠፉ ለእግዚአብሔር እውነት ቀንተው በጽድቅ በመኖር ወንጌልን በእውነት መስበክ የሚፈልጉ ሰዎች ዘንድሮ የሉም ባቋራጭ ፑልፒት መያዝና ባቋራጭ የሆነ ከፍተው በቃ መኪናቸው ነው የሚታያቸው ቤታቸው የሚተጣጠፍ ሴልፎን ከዛ በኋላ ወጥተው ሚዲያ ከፍተው ሲጠሩ እገሌ ገሌ መባል ነው ሩጫ በሩጫ ጌን እግዚአብሔርን መምሰል ማትረፊያ የሆነበት ዘመን ይሄ ልጅ ግን በቃሄደ በዛ ቤት ያሉ የእግዚአብሔርን ባለሙያዎች ብታያቸው ድንቅ ናቸው ባለሙያሎቹ ይላል ልክ የሚያውቁ ናቸው የሰባውን በግ ማረድ የሚችሉ ናቸው የሰባውን በግ ሲላቸው ኖ ይሄ ሰው እንደገና ሪስቶሬሽን ፓስኦቨር እንደሚያስፈልገው ፋሲካ እንደሚያስፈልገው ይሄ ጠፋ ልጅ ያውቃሉ መለሱት በቃ የሰባሁን ፍሪዳ የሰባውን በጋ ረዱለት ይላል የትኛው በግ የሰባ እንደሆነ ያውቃሉ? ምን አይነት ምግብ እንደሚያስፈልገው ያውቃሉ? እንደ ሀና ምን አይነት ልብስ እንደሚያስፈልገው ለሳሙኤል እንደምታቅ ልኩን እንደምታቅ ልክ የሚያውቁ የልጁን ልክ ልብሱን ያውቃሉ? የተሻለውን ልብስ አድርጉ ሲሉ ከልብስ ልብስም ለይተው ያውቃሉ እንደዚህ አይነት ባለሙያ መኖር አለብን በቤቱ ባለሙያ ከሆንኩ እንደዚ አይነት ባለሙያ ነው መሆን የምፈልገው እውነተኛውን በግ በትውልድ መካከል የሚያርድ እውነተኛውን በግ ክርስቶስን ብቻ የሚሰብክ ከዚህ ነገር ሌላ ትምክት ይራቅ የሚል እንደ ጳውሎስ አይነት ጀግና ሆኖ ባካችሁ ብዙ ምላች ቢኖረኝም እዚህ ቦታ ላይ ግን ልጁ ተመለሰ እግዚአብሔር ያደረገለትን ሁሉ እናንተ ገብታችኋ አንብቡ ስለዚህ እግዚአብሔር ይመልሳችኋል ይህ ልጅ ማስጠንቀቂያ ተሰጠው አልሰማም ከዛ ወደ ግርፊያ ሲሄድ ግን ነቃ ራብ ሲመጣ የአባቱ ቤት አለው በበላ ጊዜእንደሲጣ የአባቴ ቤት እንዲ ነው ን እግዚብሔር ት እንዳነሳኝ አንዳንዱ ሰው ል ሲያሆኑ እዚብሔርትዝ ለው የሆነ ቁልፍልፍያደርግበት ወደ እግዚብሔር ይጮዋል። ስለዚህ ለምን እግዚብሔር ከዙሪያቸው የሰጣችሁ መልካም ሰዎች ያሳጣችሁ በእናንተ ይወት በራሳችሁ ይወት ለምን በጽድቅ እየኖረን ሰዎችን አያበዛላችሁም አሜን አደለም የእስር ቤት አለቃ ወጣ አድርጎ ለምን የአገር አለቃ ያረጋችሁም እግዚአብሔር ከውስጣችሁ ከዙሪያችሁ እኮ ሰው የሚያሳጣችሁ እኮ ለእናንተ ለእግዚአብሔር ስላልተገኛችሁ ነው ብዙ ሰዎች ስለሸፈኗችሁ ነው ብዙ ሁኔታዎች ስለሸፈኗችሁ ነው ያላችሁ ነገር እግዚአብሔርን እንዳታዩ ስለያዛችሁ ነው ለኔትፍሊክስ ሙቪ ሰዓት አላችሁ ኤፌሶድ ሲዝን ባይ ሲዝን ታያላችሁ ለእግዚአብሔር ቃል የላችሁም ኢየሱስ ግን የህግን መጠበቁን ጥግ ስታዩት ከእድሜው ሳይቀራ አውጥቷል 3 33 ዓመት ቢኖር ሶስት ዓመቱን አገልግሎ ነው ይሞቱ ከህይወቱ ከሚኖሩበት ኑሮ ቀን ቢኖር ከ ቀን ቀን ከ ቀን ቢኖር ምንድን ነው ሶስት ቀን እንኳን በወር ትሰጣላችሁ ለጌታ ታይም ወስዳችሁ ብትጸልዩባታላችሁ ታነብባታላችሁ just normal. አይኔ በአስራት የታማኝ ነኝ ልቡን እየደቃ ግን ምን አለ እግዚአብሔር ወይኔ ምስኪኑን አጢአተኛውን ያኛው በሳምንት ቀን ጾማ የምትቆጥሩት ነገር አይደለም በእግዚአብሔር መመለስ ቅልብን ይጠይቃል ተነስተን እንጸልያለን ኢየሱስ ጌታ ነው አሜን ተመለሰ እግዚአብሔር ዛሬ ለሚመለስ በቅንነት ለሚመለስ እግዚአብሔር የሰባውን ፍሪዳ ያርዳል የተሻለውን ልብስ ያለብሳል ቀለበቱን አውልቆ ያጠልቃል እውነት ነው እግዚአብሔር በሚመለሱ ሰዎች ወደ ቤቱ በሚመለሱ ሰዎች እግዚአብሔር የተሰቀለ ማሲንቆ ይወርዳል እውነተኛ እውነተኛ የእግዚአብሔር አምልኮ በቤቱ ይመጣል በቤቱ ሃሌሉያ ወይ እናመሰግናለን እስቲ ከእግዚአብሔር ጋር ተነጋገሩ ዛሬ እውነት እግዚአብሔርን ማገልገል የምትፈልጉ ሰዎች ልትኖሩ ትችላላችሁ እንደገና ደግሞ እውነት በዚህ ቦታ በእግዚአብሔር ፊት በጽድቅ መኖር የምትፈልጉ ሰዎች አላችሁ ግን መንገዱ የጠፋችሁ እነግራችኋለሁ ከዚህ ውጭ ሌላ መንገድ የለም እግዚአብሔር አንተን ከፈለገ የትም ብትደበቅ ከተደበቅበት ያወጣል የወይና ትክልት ባለቤቱ አስራአንድ ሰዓት ላይ ያገኛቸው ሰዎች ቢዘገይም ስራውን ወደ ፍጻሜ ያመጡለት እነሱ ናቸው ዘገየ ብላ አትዘናጋ ጌታዬ ይዘገያል ቢሎ ጌታዬ ይዘገያል ብሎ ቢመታ ባሪያዎቹን ቢቀጣ እንዲ ቢያደርግ እግዚአብሔር በመጣ ጊዜ ከሁለት ይሰለጥቀዋል እድሉንም ከአመፀኞች ጋር ያደርገዋል ይላል አንስ ዘናጋ ጌታ ይዘገያል ብለን እነሆ በደጅ ናት ይላል የእግዚአብሔር ቃል ዛሬ እግዚአብሔር ወይ በሀሚሯችሁ ውስጥ ኢዩት በአእምሯችሁ የምትሰሩት አጢአት አለ ወይ ቂም የያዛችሁበት ሰው አለ ወይ በ ጣሉት ይብቃ ዛሬ መጨረሻ ፈውስ ቀናችሁ ይሆንላችሁ ዛሬ በዚህ ስፍራ ጌታ አለ እሱ ደግሞ የታመነና ጻድቅ አምላክ ነው ሊያነፃ የታመነ ጻድቅ አምላክ ነው በአእምሯችሁ የምትሰሩት ነገር አለ ቅናት ይሆናል ዘረኝነት ይሆናል አይሁድ የለም ግሪክ የለም ወንድ የለም ሴት የለም ጨዋ የለም ባለጌ የለም ብሎ ተናግሯል እግዚአብሔር ቃል አንተ ማነ የምትፈርድ አንቺ ማነሽ የምትፈርጅ ከዚህ አባዜ ኑጣ ከአእምሮ ኃጢአት ከዘረኝነት እኛ የጌታ ልጆች ነን ሁሉንም በኩል እንድንወድ እንድናከብር ተጠርተናል። የአእምሮ የቅናት የበደል መተላለፍ በአእምሮ በአንድ በቶቻችሁ ሰውን የምትናገሩ በሪሌሽንሽፓችሁ ይሆናል በትዳራችሁ ይሆናል በአኗኗራችሁ ይሆናል በቃላችሁ ሳታውቁትም አውቃችሁትም ይሆናል ሰዎችን የምትሰብሩ በቃላችሁ በአንድ በታችሁ በማይገባ ነገር እግዚአብሔር ዛሬ በአንደበታችሁንም ለእግዚአብሔር አቅርቡለት እግዚአብሔር የኢሳያስን አንደበት። እንደ ተኮሰ ዛሬ አለው እግዚአብሔር ፈውስ ከሱ ዘንድ አለ ፈውስ ከሱ ዘንድ አለ አንደበትን የሚያጸዳ ለአንደበት ሉጓም የሚያደርግ ብቃት አለው ጌታ እግዚአብሔር የተግባር አጥያት ያቀታችሁ ቢኖር የደከማችሁ ብትሆኑ ዛሬ ይብቃ ዛሬ ይብቃን በቃ ዛሬ በሰማይና በምድር ፊት አንተን ብቻ በደልኩ ኤክሰርሳይዝ አድርጉ ካህንነታችሁን ኤክሰርሳይዝ አድርጉ ሃሌሉያ ሃሉያ ሃሌሉያ አባት ሆይ ተመስገን እናመሰግናሃለን ስለ እውነት ተባረቅ ከዚህም በላይ እግዚአብሔር ሆይ አንተ ደግሞ ለእያንዳንዳችን ግለጥልን ዛሬ በፊት ያሉ ወንዶችና ሴቶች ልጆችን እኔንም ጨምሮ እግዚአብሔር ወይ እያወቅን በድፍረት ሳናውቅም በስተት የሰራነውን የአንድበት የሐሳብ የተግባር ኃጢአታችን ሁሉ ይቅር እንድትለን ደግመንም ውሻ ወደ ትፋቱ እንደሚመለስ በዛ እንዳንገኝ ኀጣቱን የሚናዘዝና የሚተዋት እንደተባለ የምንተውበትን ጸጋና ብቃት ዛሬ እንድትሰጠን በኢየሱስ ክርስቶስ ስም እንለምናለን ቀድሞ የተደረገን ኃጢአት በእግዚአብሔር ችሎታ ስለመተው ነው ተብሎ እንደተጻፈ ባንተ ችሎታ አስተወን እግዚአብሔር ሆይ ባንተ ችሎታ በእኛ ብቃት ሳይሆን እግዚአብሔር እግዚአብሔር ወይ ስለሰማህን ስላስተማርከን እጅግ አርገ ይህን ሁሉ በአንድ ልጅ በኢየሱስ ክርስቶስ ምጸለይ ነው እግዚአብሔር አምላካችን ስሙ የተባረቀ ይሁን ቤታ መልካም ነው ይናገራል እግዚአብሔር ምን ያደርጋል? ዳዊት እንደዚህ እግዚአብሔር ተናገረ አሜን ፓሰሌዩ እግዚአብሔር ባርክ ተባረክ ስጌታ ባርክን በለው እግዚአብሔር ስሙ ተባረክሆን ሁላችንም በአባታችን ጸሎት ግባያችን ትዘጋለን ሽከኛ ጋሉ Thank you ሰላሙን ምስጣችሁ በአብ በመንፈስ ቅዱስ ያሉ ዳውንስቴርስ እንዳትረሱ ፌሎሺፕ ማድረግ እንዳትረሱ